ሄሎ ጤና ይስጥልን እንደምን ሰነበታችሁ በዛሬው ትምህርት ክፍል ጊዜ ሁለት ቋንቋዎችን ባንድ ላይ ማጥናት በተባለ ርዕስ ይዘን የቀረብነው studying two languages at once english and amharic እንግሊዝኛና አማርኛ የምናተኩረው ቮካብለሪ ላይ ነው ቃላቶች ላይ ነው የምናተኩረው የእንግሊዝኛ ቃላቶችን በ መጨረሻቸው አንድ አይነት ሆነቱን አብረን እናጠናለን። For instance, vocabulary oil አለ። Oil በሚል የሚጨርሱ ቃላቶችን እናጠናለን። ከዛ በፊት ራሱ oil ምንድን ነው? Oil ማለት ዘይት ማለት ነው። ለምሳሌ olive oil ካለ የወይራ ዘይት ይሆናል። Crude oil ካለ ድፍድፍ ዘይት ይሆናል። Then, የነዳጅ ዘይት የሚለው ነው። Vegetable oil, የአትክልት ዘይት ብለው ነው። Fish oil, ካለም የአሳ ዘይት ብለው ነው። Flaxseed oil, የተልባ ዘይት ነው። Avocado oil, የአቮካዶ ዘይት። Sunflower oil, or sunflower seeds oil, ካለም የሱም ዘይት Niger seed oil, kalem yemu zeyt indona. Motor oil, kalem motor zeyt. Baby oil, kalem yosadit zeyt and yosadit kawat wad. Nam naivdino, O-I-L, metarashaw, oil. Yonu harakut neyya. አጥኑ ደሞ ምናየው OIL መጨረሻ የሆነ አራት ቁጥር ለምሳሌ boil coil አልኩ soil ምን ሳሰብኩን ቃላቶች እናያለን boil maflat ቀቀለው ወይም መቀቀል የሚለው ትርጉም ያለው ጥሩ ምሳሌ boiled meat ማለት የተቀቀለ ስጋ ማለት ነው boiled egg ማለት ደግሞ የተቀቀለ እንቁላል ማለት ነው boil ቀጥሎ የምናየው coil ነው ጥቅል ማለት ነው a relay coil ማለት የቀብሎሽ ጥቅልል ማለት ነው። ፎይል ካለ መጠቅለያ ወይም መጠቅለል ይሆናል። ላይክ አልሙኒየም ፎይል የአልሙኒየም መጠቅለያ። ፎይል ዳታክ የከሸፈው ከሸፈ የሚለው ፎይል ዳታክ ሶይል አፈር ነው። ሶይል መጠን ድካም መፍጋት መስራት ማለት ነው ኦይ ነው ቦይል ማለት ኦይል ጥቅል ቦይል መጠቅለል ሶይል አፈር ቶይል መጠን ድካም መፍጋት የሚለውን ትርጉም ይኖረዋል አዶሎም እናየው በኤዋይ የሚያልፉ እንግሊዝኛ ቃላቶች ናት ቮካብላሪ እንግሊዝ ኤዋይ ለምሳሌ ሄ አለን ሄ አለን ፍሬ አለን ኤን ቤ አለን ቤ የባህር ወሽመጥ ሲሆን ዴይ ቀን ነው ሄይ ጭ ጌይ ይመስቀሎ ሌይ ተኛ ለዶሮ ዋጣለች ነው ለሰው ሲሆን ተኛ ነው የሚሆነው ሜይ ይቻላል ሜይ ድንቦ ሄይ ክፍል መክፈል ሬይ ጨረር ሴይ ተናገር ደር ክሌይ ሸክላ ሬይ
Raja, pray, tell, play, devour, stay, call, sway, masamen. Stray, የባዘኑ የጠፉ ላይክ ስትሬይ ዶግ አለ የጠፉ ሰዎች ለማለት ነው። ወይ ሜዳው ተጨማሪ ቃላቶችን እንመለከታለን። አዲሽናል ቮካብለሪ ስታርት ኢንድ ዊዝ አይ ቲ ያ የምትጓዝ ነው። ቤት ትንሽ፣ ፊት ተስማሚ ጠንካራ፣ ሊት በርቷል በራ የምትጓዝ ያለው ፊት ጉድጓድ፣ ኪት ስብስብ፣ ሲት ተቀመጠ ተቀመጥ፣ ኤግዚት ውጣ መውጫ፣ ኢሚት መልቀቅ ማስወጣት ማስወገድ፣ ግሪፍ ግሪት ድፍረት እና ቆራጥነት የባህሪ ጥንካሬን ያሳያል። ኦሚት መተው፣ ስፒት ምራቅ ምራቅ መጥፋት፣ ስሊት መሰንጠቅ፣ ሽት እንግዲህ በአይቲ የሚያልቁ ቃሎች እናያለን። ብዙኛው ቤት፣ ፊት፣ ሌት፣ ፊት፣ ፊት፣ ሴት፣ ኤግዚት፣ ኢሚት፣ ግሪት፣ ኦሚት፣ ስፕሪት፣ ስሊት ኤንድ ሺት የምንላይተናል ማለት ነው። ቤት ትንሽ ሲሆን ፊት ተስማሚ፣ ሊት በርቷል፣ ፊት ጉድጓድ፣ ፊት ስብስብ፣ ሴት ተቀመጠ፣ ኤግዚት ውጣ መውጫ፣ ኢሚት መልቀቅ ማስወጣት፣ ግሪት ዲፍረንስ እና ቆራጥነት የባህሪ ጥንካሬ፣ ኦሚት መተው፣ ስፒት ምራቅ መጥፋት፣ ስሊት መሰንጠቅ እንችል የምንጠቀምባቸው ይይዛሉ። ቀጥሎ ደግሞ የምንመለከተው AIL vocabulary ending with AIL ነው። በAIL የሚያልቁ እንግሊዝኛ ቃላቶችን እንመለከታለን። ኤል ራሱ ኤል የሚለው ቃል ነው፣ የሚያውቅ የሚያሳምን ማለት ነው። ቤል ከሆነ ግን ዋስ ዋስትና ይሆናል። ፌል ከሆነ ወደደ ወይም አልተሳካም አለመሳካትን ያሳያል። ጄል ከሆነ እስር ቤትን ያሳያል። ኬል የአሜሪካን የሚገኝ ጎመን አይነት ሲሆን፣ ሜል ደብዳቤ፣ ኔል ጥፍር ወይም ሚስማር፣ ሬል የባቡር ሀዲድ፣ ሴል የመርከብ ጉዞ፣ ዌል ማልቀስ ማጮ፣ ጊቭ ክራይ ኦፍ ፔን ኦር ግሪፍ ኦር አንገር የሚለውን ትርጓሜ ያለው ዌል። ሶ ቃላቱ ለመግለም ኤል ቤል ፌል ጌል ኬል ሜል ኔል ሬል ሴል ን ዌል አለ። እነዚህ ቃላቶች ትርጓሜያቸው ኤል የሚያውቅ የሚያሳምን ሲሆን፣ ቤል ዋስ ዋስትና፣ ፌል ወደቀ ወይም አለመሳካት፣ ጄል እስር ቤት፣ ኬል የአሜሪካን ጎመን፣ ሜል ደብዳቤ፣ ኔል ጥፍር ወይም ሚስማር፣ ሬል የባቡር ሀዲድ፣ ሴል የመርከብ ጉዞ፣ ዌል ማልቀስ መጮ፣ ጊቭ ክራይ ኦፍ ፔን ወይም ግሪፍ ኦር አንገር የሚለውን ትርጓሜ ይኖረዋል ማለት ነው ዌል የሚለው።